ሰላም ሰላም ውድ ተመልካቾቻችን፣ መልሰን ተገናኝተናል። አህመድ ይባላለሁኝ። በዚሁ አጋጣሚ ላይክ፣ ሸር፣ ሰብስክራይብ ማድረጋችሁ እንደዚሁ እንዳይለየን ነው የምንለው ማለት ነው። ሀሳብ አስተያየቶቻችሁም እንደዚሁ ጻፉልን ነው የምንለው ማለት ነው። በዚሁ አጋጣሚ ደግሞ ለፍሬሽ ማትማቲክስን እያዘጋጀን ነው ያለ ነው አሁን ማለት ነው። አሁን እየሰራን ያለ ነው። ከዚህ በተጨማሪ ደግሞ እንደዚሁ ፍሬሽ ፊዚክስ ማለት ጀነራል ፊዚክስን የተዘጋጀ ቪዲዮ ስላለ እዚው ቻናል ላይ እየገባችሁ እንድትመለከቱ ማለት እንወዳለን ማለት ነው። ዛሬ ኤግዛምፕል እንሰራለን ማለት ነው። እንግዲህ ከዚህ ቀደም ያየነው ምንድን ነው? ሩል ኦፍ ኢንፈረንስን ማለት ነው። ስለዚህ እነዛን ሩል ኦፍ ኢንፈረንስ በመጠቀም ማለት ነው የተሰጠን አርጊመንት ኢትዝ ቫሊድ ነው ወይስ ኢንቫሊድ ነው የሚለውን ነገር ቸክ እያደረግን አብረን እንሄዳለን ማለት ነው። ኦኬ፣ ዩዝ ዘ ሩልስ ኦፍ ኢንፈረንስ ነው የሚለው። እንግዲህ ሩል ኦፍ ኢንፈረንስን በመጠቀም ቱ ቴስት ዘ ቫሊዲቲ ነው የሚለን። እንግዲህ ቫሊዲቱን ቸክ እናደርጋለን ማለት ነው፣ ከኤስ ከዲ ድረስ ያለው ማለት ነው። አብረን ዘን ኤ ምንድን ነው የሚለን? ፒ ኢምፕላይስ ኪው አለ፣ ከዛ አር ኢምፕላይስ ፒ አለ፣ ከዛ አር አለ ፕሪሚስ ማለት ነው፣ ዜርፎር ኪው አለ። ይህም በተመሳሳይ ሁኔታ እያንዳንዱን ስንሰራ እያነበብ ነው እንሄዳለን ማለት ነው። የመጀመሪያው ምንድን ነው እንግዲህ ከዚህ ቀደም እንደተነጋገር ነው ምንድን ነው ሁሎቹንም ፕሪሚሶች ትሩ አድርጎ መውሰድ ነው ተባብለናል። ስለዚህ ሁሎቹንም ትሩ እያደረግን እንሄዳለን ማለት ነው። መጀመሪያ ላይ ከአር እንጀምራለን ማለት ነው እዚህ ላይ። ስለዚህ አብረን እንየው። ኦኬ የመጀመሪያው ምንድን ነው? አርን ትሩ አድርጎ መውሰድ ማለት ነው። ምክንያቱም ፕሪሚሳችን ሁሎችም ትሩ መሆን አለባቸው ነው ያልነው። ስለዚህ ከትንሹ እንጀምራለን ማለት ነው እዚህ ላይ አሁን አር፣ ምክንያቱም ሲንግል ፕሮፖዚሽን ናት ያለችው፣ ዘን እሷን ትሩ አድርገን እንወስዳለን ማለት ነው። ዘን አር ትሩ ብለን ወሰድን ማለት ነው። ይሄ ፕሪሚስ ተብሎ ይጠራል ማለት ነው። ሁለተኛውን ፕሪሚስ ደግሞ እንደዚሁ ትሩ አድርገን እንወስዳለን ማለት ነው። አር ኢምፕላይስ ፒ ደግሞ ትሩ ብለን እንሄዳለን ማለት ነው። ከዛ አር ፕላይስ ፒ ትሩ ነው ኢትዝ ፕሪሚስ ብለን ሄድን ማለት ነው። ስለዚህ እዚ ላይ አሁን ፒ ምንድን ነው የሚሆነው ማለት ነው። ይሄ ፒ ምንድን ነው የሚሆነው? ትሩ ነው የሚሆነው ማለት ነው። ምክንያቱም ይሄኛው አር ኦልሬዲ ትሩ ነበረ። ዘን ትሩ ኢምፕላይስ ፒ መቼ ነው ትሩ የሚሆነው ሲባል ፒ ምን መሆን አለበት ማለት ነው? ትሩ ተብሎ ይጠራል። ዘን ወይንም ደግሞ በህጉ ደረጃ ምንድን ነው ሞደስ ፖነንስ ብለን ከዚህ ቀደም ያየ ነው ማለት ነው። ያንን ፎርም ነው የያዘው ማለት ነው ይሄኛው ዘን ኢትዝ ትሩ መጣልን ማለት ነው። ከዚያ በኋላ ምንድን ነው የምናደርገው የሚለው ነገር ስንመለከት ምንድን ነው ፒ ኢምፕላይስ ኪውን እንሰራለን ማለት ነው። ፒ ኢምፕላይስ ኪው ማለት ነው ፒ ኦልሬዲ ትሩ ብለን ከላይ ስላመጣ ነው ሞደስ ኮነንስ በመጠቀም ማለት ነው። ዘን ይህንኛውን በዚህ አየን ማለት ነው። ዘን ፒን አገኘን። ከዚያ በኋላ ሶስተኛውን ፕሪሚስ ማለት ነው ሶስተኛውን ፕሪሚስ እንሰራለን ማለት ነው። ፒ ኢምፕላይስ ኪው የሚለው ማለት ነው። ፒ ኢምፕላይስ ኪው ማለት ትሩ ነው ይመጣልን። ዘን ፒ ኢምፕላይስ ኪው ትሩ ነው መምጣት ያለበት ሳይሆን የመጣልን ሳይሆን መምጣት ያለበት ፒ ኢምፕላይስ ኪው አሰምሽን ስለሆነ ትሩ ነው መምጣት ያለበት። ዘን ኪው ምን ይሆናል ማለት ነው? ኢትዝ ትሩ ነው የሚመጣው ማለት ነው። ምክንያቱም ኦልሬዲ ፒን ትሩ አድርገን ስላመጣ ነው ማለት ነው። ፒ ቱ ላይ ትሩ ሆነ ማለት ነው። ትሩ ኢምፕላይስ ኪው ትሩ ለመሆን ኪው ምን መሆን አለበት ማለት ነው? ኢትዝ ትሩ መሆን አለበት ማለት ነው። ይህም እንደዚሁ በተመሳሳይ ሁኔታ ሞደስ ፖነንስ ነው። ዘን እዚህ ላይ አሁን ኪው ነው ኮንክሉዥናችን። ልብ በሉ እዚህ ላይ ኮንክሉዥናችን ኪው ነው። ዘን ኪዋችን ትሩ ስለመጣለን እዚህ ላይ አርጊመንታችን ኢትዝ ቫሊድ ብለን እንሄዳለን ማለት ነው። ስለዚህ ኢትዝ ቫሊድ እንላለን ማለት ነው። ኦኬ ኤን በዚህ ጨረስ ማለት ነው። እንግዲህ የኤ አርጊመንት ምንድን ነው? ቫሊድ ነው ማለት ነው። ስለዚህ ወደ ቢ ነው የምንሄደው ማለት ነው። ቢም በተመሳሳይ ሁኔታ ነው። አሁንም ሁሎቹንም ፕሮፖዚሽኖች ትሩ አድርጎ መውሰድ ነው። ኔጌሽን ኦፍ ፒ ኤንድ ኪው ነው መጀመሪያ ትሩ አድርገን እንወስዳለን። ከዚያ በኋላ እያን ሁሉ ይሄኛውን ደግሞ በአጠቃላይ እንወስዳለን። አሁንም ኪው ኦር አር ከዛ ኢምፕላይስ ፒ የሚለው ማለት ነው ይሄኛው ማለት ነው። ይሄኛውን ትሩ አድርገን እየሰራን አብረን እንሂድ። ኦኬ የመጀመሪያው ኔጌሽን ኦፍ ፒ ኤንድ ኪው አለ። ይሄኛውን ፕሪሚስ ትሩ አድርጎ መውሰድ ማለት ነው። ዘን እዚህ ላይ ትሩ አድርጋችሁ ሰሩልን። እዚህ ላይ ጽሁፍ ስህተት ነው እንጂ ይሄኛውን ትሩ አድርጋችሁ ትወስዳላችሁ ማለት ነው። ኔጌሽን ኦፍ ፒ ኤንድ ኪው ማለት ነው ኢትዝ ትሩ ነው የምንለው። ዘን ኔጌሽን ኦፍ ፒ ኤንድ ኔጌሽን ኦፍ ኪው ትሩ ለመሆን ምን መሆን አለበት ማለት ነው? ኔጌሽን ኦፍ ፒ እና ኔጌሽን ኦፍ ኪው ሁለታቸውም ትሩ መሆን አለባቸው። ዘን ኔጌሽን ኦፍ ፒ ኢዝ ኢኳልስ ቱ ትሩ ያልነው እዚህ ላይ ይሄው ትሩ ብለን ጻፍን ማለት ነው። ይሄኛው ደግሞ ኔጌሽን ኦፍ ኪው እንደዚሁ በተመሳሳይ ሁኔታ ትሩ መምጣት አለበት። ይሄ ማለት ነው ፍሮም ኤንድ ኮኔክተር ማለት ነው። ኤንድ በኤንድ ጊዜ ሁለቶቹም ትሩ መሆን አለባቸው ተብለን ስለተነጋገርን ማለት ነው። እንግዲህ እዚህ ላይ ስንመለከተው ኔጌሽን ኦፍ ፒ ትሩ መጣ ማለት ፒ ምንድን ነው የሚሆነው ማለት ነው? ፎልስ ነው የሚመጣው ማለት ነው። ኔጌሽን ኦፍ ኪው እንደዚህ ትሩ መጣለን ማለት ኪው ምንድን ነው የሚመጣው? ፎልስ ነው የሚመጣው ማለት ነው። ከዛ በኋላ ምንድን ነው የምናደርገው? ወደ ሁለተኛው ፕሪሚስ ነው የምንሄደው ማለት ነው። ሁለተኛው ፕሪሚስ የሚባለው የትኛው ነው?
ይሄኛው ማለት ነው ኪው ኦር አር ከዛም ፕላይስ ፒ የሚለው ይሄኛው ፎርም ማለት ነው። ይሄንንም ትሩ አድርገን እንወስዳለን አሰምሽን ስለሆነ ማለት ነው። ከዚያ በኋላ ምንድነው የሚሆነው የሚለውን ነገር እንመልከት። እዚህ ላይ እንግዲህ እዚህ ላይ ኪው ምንድነው ፎልስ ነው። እዚህ ላይ ኪው ፎልስ ነው፣ ፒም እንደዚሁ ፎልስ ነው። ስለዚህ ፎልስ ኦር አደረግንን አሁንም ከዛ አር አርን ነው የማናውቀው ዘን ኢምፕላይስ አደረግንና ፎልስ መጣ። ስለዚህ ይሄ ፒ ፎልስ ከመጣ ይሄኛው የግድ ትሩ ምን መሆን አለበት? ፎልስ መምጣት አለበት ማለት ነው። ይሄኛው ፎልስ ከመጣ ይሄኛው ፎልስ መምጣት አለበት፣ ያለበለዚያማ ፕሪሚሳችን ፕሪሚስ ይሄኛው በአጠቃላይ ፕሪሚሱ ፎልስ ነው የሚመጣብን ማለት ነው። ስለዚህ ፒ ምን መሆን አለበት ማለት ነው? ፒ ፎልስ ነበረ። ስለዚህ ኪው ኦር አር የሚለው ምን መምጣት አለበት? መልሶ ፎልስ መምጣት አለበት ማለት ነው፣ በአጠቃላይ ትሩ እንዲሆን ማለት ነው። ስለዚህ ኪው ኦልሬዲ ፎልስ ነበረ፣ ስለዚህ ኦር የሆነና አር ነበረ። ስለዚህ የአር ዋጋ ነው የሚወስነው ማለት ነው፣ ይሄኛውን በአጠቃላይ ትሩ ለማድረግ ማለት ነው። ስለዚህ አር ደግሞ ፎልስ ከመጣ ፎልስ ኦር ፎልስ ፎልስ ስለሆነ ከዛ ፎልስ ኢምፕላይስ ፎልስ ኢት ኢዝ ትሩ ይመጣልናል ማለት ነው። ዘን ይሄ ምንድነው አር ምን መጣልን ማለት ነው? ኢት ኢዝ ፎልስ መጣልን ማለት ነው። ፎልስ መጣልን ማለት ነው። ይሄ ምንድነው ልክ ቅድም እንዳወራ ነው ሞደስ ፖነንስ ቴረም ነው የተጠቀምነው ማለት ነው። አይ ሚን ሞደስ ፖነንስ ሩል ነው የተጠቀምነው ማለት ነው። ዜርፎር ዘ አርጊመንት ፎርም ኢዝ ኖት ቫሊድ ነው የሚለው። ለምን ቫሊድ አልሆነም? ምክንያቱም ኮንክሉዥናችን ምንድን ስለሆነ ኮንክሉዥናችን አር ነበር አይደል? ላይ ኮንክሉዥናችን አር ነው። የአር ዋጋ ግን ስንሰራው ፎልስ ነው የመጣው። ስለዚህ ኢት ኢዝ ኢንቫሊድ ብለን እንሄዳለን ማለት ነው። አርጊመንታችን ኢንቫሊድ ነው፣ ምክንያቱም ኮንክሉዥናችን ፎልስ ስለሆነ እዚህ ላይ የመጣልን ማለት ነው። ስለዚህ ሲንም በዚህ አይ ሚን ቢንም በዚህ ጨረስን ማለት ነው። አሁን ቀጣይ ወደ ሲ ነው የምንሄደው ማለት ነው። ኦኬ ሲም በተመሳሳይ ሁኔታ አሁንም ሁሎቹንም ፕሪሚሶች ትሩ አድርጎ መውሰድ ነው፣ ልክ እዚህ ላይ እንደምንመለከተው ማለት ነው። ይህን በአጠቃላይ ትሩ አድርገን እንወስዳለን። ፒ ኢምፕላይስ ኔጌሽን ኦፍ ኪውን ትሩ አድርገን እንወስዳለን። ኢት ኢዝ ፕሪሚስ ነው፣ ከዚህ ነው የጀመርነው ማለት ነው። ፒም እንደዚሁ አንድ ሁለተኛዋ ፕሪሚስ ስለሆነች ፒንም እንደዚሁ ትሩ አድርገን ወሰድን። ከዛ ኔጌሽን ኦፍ ኪው ምን ይመጣል ማለት ነው? ይሄኛውን እንጠቀምና ማለት ነው። ፒ ምንድን ነው የመጣልን? ኢትስ ትሩ ነው የመጣልን አይደል? ኔጌሽን ኦፍ ኪው ምን መሆን አለበት ማለት ነው? ትሩ መምጣት አለበት። ምክንያቱም ኔጌሽን ኦፍ ኪው ፎልስ ሆነ ማለት ይሄ በአጠቃላይ ፕሪሚሳችን ፎልስ ስለሚመጣብን ማለት ነው። ዘን ኔጌሽን ኦፍ ኪው ኢትስ ትሩ ብለን ሄድ ነው፣ ለዛ ነው ማለት ነው። ከዛ ኔጌሽን ኦፍ ኪው ትሩ መጣልን ማለት ይሄኛው ሞደስ ቶለንስ ተብሎ ይጠራል። ይሄንንም ከዚህ ቀደም ህጎችን ያየናቸው ማለት ነው። ስለዚህ ኔጌሽን ኦፍ ኪው ትሩ መጣ ማለት ኪው ምንድነው የሚሆነው ማለት ነው? ፎልስ ነው የሚመጣው ማለት ነው። ዘን አር ኢምፕላይስ ኪው ወደ የሚለው ወደ ሶስተኛው ፕሪሚሳችን እንሄዳለን ማለት ነው። ይሄው ይሄንንም ትሩ አድርገን ወሰርን ማለት ነው። ከዛ ኪው ኦልሬዲ እናውቃለን ምንድን ስለሆነ ፎልስ ስለሆነ ማለት ነው። ከዛ በኋላ ይሄን ፎልስ ብላችሁ ጻፉት፣ ይሄኛውን ፎልስ ብላችሁ ጻፉት። ከዚያ በኋላ ምንድነው የአር ዋጋ ነው የምንፈልገው ማለት ነው። የአር ዋጋ ምንድን ቢሆን ይሄ በአጠቃላይ ትሩ የሚመጣው የሚለውን ነገር ስንመለከት እዚህ ላይ እንጻፈውና ግልጽ እንዲሆንልን ማለት ነው። አር ኢምፕላይስ ልበልና ኪው ነበረ፣ አር ኢምፕላይስ ኪው ነው። ያው የጽሁፍ እንትን አለ እዚህ ላይ ኢምፕላይስ ነው ይሄኛው፣ ይሄኛው ኢምፕላይስ እንደሆነ ወቁልን። ኢምፕላይስ ነው ይሄኛው። ዘን አር እንግዲህ አናውቀውም፣ ኪው ግን እናውቃለን አይደለ? ኪው ምንድን ነው የመጣልን? ፎልስ ነው የመጣልን። ኪው ፎልስ ከመጣ ይሄ በአጠቃላይ ማለት ነው አር ኢምፕላይስ ኪው የሚለው በአጠቃላይ ትሩ እንዲሆን የአር ዋጋ ምን መሆን አለበት ማለት ነው? ኢትስ ፎልስ መምጣት አለበት ማለት ነው። ፎልስ መምጣት አለበት ማለት ነው። ነገር ግን ኮንክሉዥናችን ምንድን ነው? ኔጌሽን ኦፍ አር ነው። ኔጌሽን ኦፍ አር ማለት ማለት ኔጌሽን ኦፍ ፎልስ ማለት ነው። ስለዚህ ትሩ ይመጣል ማለት ኔጌሽን ኦፍ ፎልስ ምንድን ነው? ኢትስ ትሩ ነው የሚመጣው። ስለዚህ ኮንክሉዥናችን ትሩ ስለመጣለን ዜርፎር ዘ አርጊመንት ኢዝ ዋት ቫሊድ ብለን እንሄዳለን ማለት ነው። ስለዚህ አርጊመንታችን ምንድን ነው ማለት ነው? ቫሊድ ነው ማለት ነው። ስለዚህ ይህንንም በዚህ ጨረስን ማለት ነው። ወደ ዲ ነው የምንሄደው ማለት ነው። ዲ ደግሞ እንደዚሁ በተመሳሳይ ሁኔታ ኔጌሽን ኦፍ ፒ ኤንድ ኔጌሽን ኦፍ ኪው አለ። ከዛ በኋላ ኔጌሽን ኦፍ ኪው ኢምፕላይስ አር አለ በብራኬት ውስጥ ላይ፣ ከዛ ኢምፕላይስ ፒ አደረገ፣ ከዛ ዜርፎር ኔጌሽን ኦፍ አር ነው የሚለን ማለት ነው። በተመሳሳይ ሁኔታ አብረን እየሰራን እንሄዳለን ማለት ነው። የመጀመሪያው ምንድን ነው? ኔጌሽን ኦፍ ፒ ኤንድ ኔጌሽን ኦፍ ኪው ትሩ አድርገን ነው የምንወስደው፣ ምክንያቱም የመጀመሪያውን ፕሬሚስ ትሩ አድርጎ መውሰድ ማለት ነው። ዘን ይሄንኛውን ትሩ አድርገን ወሰርን ማለት ነው። ስለዚህ ይሄንኛውን ትሩ አድርገን ወሰርን ማለት ነው። ኔጌሽን ኦፍ ፒ ኤንድ ኔጌሽን ኦፍ ኪው ማለት ነው። ይሄንኛውን ትሩ አድርገን ስንወስድ ምን መጣልን? ቲዝ ትሩ ነው፣ ምክንያቱም ፕሪሚስ ስለሆነ ፕሪሚሳችንን ሁሎችን አስዩ የምናደርገው ትሩ ነው ብለን ስለሆነ ማለት ነው። ስለዚህ ይሄ ምንድነው? ዲሞርጋንስ ሎው ነው አይደለ? ይሄ ዲሞርጋንስ ሎው ዲሞርጋንስ ሎው ከሆነ ይሄንን በኦር በሌላ ፎርም ዲሞርጋን በሌላው ፎርም አይነት መግለጽ እንችላለን ማለት ነው። ያ ማለት ምን ማለት ነው? ኔጌሽን ኦፍ ፒ ኤንድ እንበለውና
ከዛ ነየሽን ኦፍ ኪው ማለት ማለት ነው ተብለን የተነጋገር ነው ኢዝ ኮንግረንት ቱ ኦር ኢኩቫለንት ቱ ምን ማለት ነው ዘ ነጌሽን ኦፍ ዘ ሆል ማለት ነው ፒ ኦር ኪው ማለት ነው ፒ ኦር ኪው ማለት እንደሆነ ከዚህ ቀደም እናቃለን አይደለ ነጌሽን ኦፍ ኪው ከዚህ ጋር እኩል እንደሆነ እናቃለን ማለት ነው ስለዚህ ይሄንንም በዚህ ፎርም ነው የጻፍነው ሶሪ እዚህ ላይ ግን ስህተት አለብን እዚህ ላይ ነጌሽኗን ከውጭ ነው የምታደርጓት ማለት ነው ነጌሽኗን ከውጭ አድርጓት ይሄኛውን ሰርዙት ማለት ነው ይሄኛው ይሰረዛል ማለት ነው ዘን ነጌሽኗ ከውጭ አለች ማለት ነው ዘን ነጌሽን ኦፍ አድርጋችሁ ፒ ኦር ኪው ነው የምታደርጉት ማለት ነው ነጌሽን ኦፍ ታደርጉና ፒ ኦር ኪው ታደርጉታላችሁ ማለት ነው ምናልባት ጽሑፍ ካለየ ልክ በዚህ ፎርም ነው የምጽፉት ማለት ነው ይሄን ፎርም ነው የሚይዘው ማለት ነው ዘን ኢት ኢዝ ትሩ ብለን እንሄዳለን ማለት ነው ምክንያቱም ይሄኛውና ይሄኛው ኢኩቫለንት ሆነ ማለት ነው ይሄኛው ኢዝ ትሩ ሆነ ማለት ነው ይሄኛው ትሩ ነው ከተባለ ይሄኛው ትሩ ነው ከተባለ ይሄኛው ምን ይሆናል ማለት ነው ኢዝ ትሩ ነው የሚሆነው ማለት ነው ይሄኛውም ትሩ ነው የሚሆነው ማለት ነው ስለዚህ ኔጌሽን ኦፍ ፒ ኦር ኪው ትሩ ከሆነ ፒ ኦር ኪው ምን ይሆናል ማለት ነው ፎልስ ይሆናል ማለት ነው ይሄኛው የውስጠኛው ምን ይሆናል ኔጌሽን ሳይደረግ በፊት ማለት ነው ፒ ኦር ኪው ምን ይሆናል ማለት ነው ፎልስ ይሆናል ማለት ነው በዚህ አጋጣሚ ፒ ኦር ኪው ደግሞ ፎልስ የሚመጣው መቼ ነው ፒ ምን ሲሆን ነው ፒ ፎልስ ሲሆን ኪውም እንደዚሁ በተመሳሳይ ሁኔታ ኪውም ፎልስ ሲመጣ ማለት ነው ኪውም እንደዚሁ በተመሳሳይ ሁኔታ ፎልስ ሲመጣ ብቻ ነው በኦር ጊዜ ፎልስ የሚመጣው ብለ ተብለን ስለተነጋገርን ማለት ነው ኦኬ ስለዚህ እዚህ ላይ የሚነገር ልክ እንደዛ ነው ቦዝ ፒ ኤንድ ኪው አር ፎልስ ነው የሚለን ፒ እና ኪው ፎልስ ነው የሚመጡት ምክንያቱም ፒ ኦር ኪው ኦልሬዲ ፎልስ ስለተባልን ማለት ነው ከዛ በተጨማሪ ደግሞ ሁለተኛውን ፕሪሚስ እንጠቀማለን ማለት ነው ኔጌሽን ኦፍ ኪው ኢምፕላይስ አር ኢምፕላይስ ፒ የሚለውን ትሩ አድርገን እንወስዳለን ማለት ነው ፕሪሚሳችን ስለሆነ ማለት ነው ከዚያ በኋላ ምንድን ነው ኪው እና ፒ ምንድነው ፎልስ ናቸው ተብለናል ስለዚህ ኔጌሽን ከተባለ ትሩ ነው የሚሆነው ማለት ነው ዘን ኔጌሽን ኦፍ ኪው ኢምፕላይስ አር ብለን እንሄዳለን ማለት ነው ዘን በዚህ አጋጣሚ እዚህ ላይ አሁን ፒ የሚባለው ፎልስ ስለመጣ እዚህ ላይ ልብ በሉ እዚህ ላይ ፒ መጣ ፒ ፎልስ መጣ ማለት ይሄ በአጠቃላይ ትሩ እንዲመጣ ይሄ ምን መምጣት አለበት አምስተኛው ይሄ መጀመሪያው ማለት ኔጌሽን ኦፍ ኪው ኢምፕላይስ አር የሚለው ፎልስ መምጣት አለበት ማለት ነው ምክንያቱም ይሄኛው ትሩ መጣ ማለት ነው ትሩ ኢምፕላይስ ፎልስ ፎልስ ስለይመጣብን ማለት ነው ስለዚህ ይሄንኛው ነው ግድ ነው ፎልስ መምጣት አለበት ማለት ነው ስለዚህ ለዛ ነው በስድስተኛው ላይ ኔጌሽን ኦፍ ኪው ኢምፕላይስ አርን ፎልስ አድርጎ የወሰደው ማለት ነው ዘን እንትን ኪውን ስለምናውቀው ኦሬዲ ኔጌሽን ኦፍ ኪው ከተባን ምንድነው ኔጌሽን ኦፍ ኪው ከተባን ኪስ ትሩ ነው የሚሆነው ትሩ ኢምፕላይስ አር ይሆናል ዘን የአር ዋጋ ምን መሆን አለበት ማለት ነው ፎልስ ለመምጣት ነው ልብ በሉ እዚህ ላይ አሁን ፎልስ መምጣት አለበት ተብለናል ይሄኛው በአጠቃላይ ፎልስ መምጣት ስላለበት የአር ዋጋ ምን መሆን አለበት ማለት ነው ይሄኛው ኔጌሽን ኦፍ ኪው ትሩ ነበር አይደለ ትሩ ኢምፕላይስ ይሄኛው ምን ሲሆን ነው ፎልስ የሚመጣው የአር ዋጋ ፎልስ ሲሆን ማለት ነው ሰባተኛው ላይ ይሄው አር ኢዝ ፎልስ ያለው ለዛ ነው ማለት ነው ዘን ኔጌሽን ኦፍ አር ነው ነገር ግን ኮንክሉዥናችን ግን ምንድነው ኔጌሽን ኦፍ አር የሚለው ነው ስለዚህ ኔጌሽን ኦፍ አር ኢዝ ትሩ ይሆናል ማለት ነው ኔጌሽን ኦፍ አራችን ግን ትሩ ነው ምክንያቱም መጀመሪያ ሰባተኛው ላይ ኔጌሽን ኦፍ አይ ሚን አራችን ፎልስ ነበር የመጣው ከዛ ያን ኔጌሽን ስንሰራለት ኢት ኢዝ ትሩ ይመጣልና ማለት ነው ዜርፎር ስለዚህ ይሄኛውን ስንመለከተው ኮንክሉዥናችን ምንድነው የመጣልን ትሩ የመጣልን ስለዚህ አርጊመንታችን ምንድነው ማለት ነው ኢት ኢዝ ቫሊድ የሆነው ለዛ ነው ማለት ኢት ኢዝ ቫሊድ እንላለን ማለት ነው ስለዚህ ዲ ቫሊድ ሆነ ማለት ነው ስለዚህ ይሄንን በዚህ ጨረስን ማለት ነው ላይክ ሼር ሰብስክራይብ አድርጉልን ሐሳብ አስተያየቶቻችሁንም እንደዙ እንዳይለየን ነው የምንለው ማለት ነው ለዛሬ እዚህ ላይ ይበቃናል እናመሰግናለን።